ማን ነው የምትሄደው? ዛሬ ነጥላ ሰላቢ አቃጥሎኛል። ዛሬ ነጥላው በማ በኩል ነው? ዛር አይነጠላ ማለት ያው የቤተሰብ ዛር ሆኖ እንዳይነጠላ እድል የሚዘጋ ስራ፣ ትዳር፣ ህይወት እንዳይኖረን የሚያደርግ ልክ እንዳይነጠላ የእኛን ህይወት እየቀደመ ከፊት እንቅፋት እየሆነ ህይወታችንን ማበላሸት እኛን ደግሞ አስሮ ማስቀመጥ ነው ስራው። ማን ነው የምትሄደው? ዛሬ ነጥላ ሰላቢ አቃጥሎኛል። ስንት ዓመት ነው? እብግብ ከልጅነት እስከ እውቀት፣ ከልጅነት እስከ እውቀት። ዛሬ ነጥላው በማ በኩል ነው? ቤተሰብ የረደባት ሁሉም ያለሁት ሁሉም ሁሉም ያለሁት እሱን ግን አልቻልኩትም። ምን አደረከው? ዛሬ ነጥላ ማለት ያው የቤተሰብ ዛር ሆኖ እንዳይነጠላ እድል የሚዘጋ ስራ፣ ትዳር፣ ህይወት እንዳይኖረን የሚያደርግ ልክ እንዳይነጥላ የእኛን ህይወት እየቀደመ ከፊት እንቅፋት እየሆነ ህይወታችንን ማበላሸት እኛን ደግሞ አስሮ ማስቀመጥ ነው ስራው። እሺ ተው በቃይ፣ አንተና የትን የሚጥለውን ሰው ያልኳቸው። እስኪ ምን አደረከው ተናገር። በስለስ ነውን በርችዋለሁ። ህይወቱን እድሜውን የሆነ ገባትም ታየው ያረኩት አጭር ቋንቋ ነው ያረኩት። በቃ አርጌው ነው ልጅ። ስንት ዓመት እንዲያረከው? በቃ ይህ ዘመን ይህ ዘመን ይለፋል፣ ይሄዳል፣ ይደክማል፣ ይሰራል፣ ብር ያገኛል። ምንም ባዶ ባዶ። አንተ ባዶ ስለሆንክ መቼም ባዶ ማድረግ ነው ስራ። እሺ ሌላ ማን አለ? ዛሬ ነጥሎ ብቻ ነው ያለው? እሺ ሰላቢውስ በምንድን ነው የገባው? በምንድን ነው የገባው? ከገንዘብ ያገኘው ልብስ እኮ ድያለ ያገኘው ወለው በዛት እኮ አንብሬ ጣጥላጥላጥላ ታየ ነውና ቅኛውት ስድ ምንድን ነው የሚሰራው? ልበት በፊት ይዘፍን ነበር። ዲጄነት ይሰራል፣ ገንዘብ ያገኛል በጣም ግን ለምንም አሉ ነው አልጠቀሙም። ለምንም አልጠቀሙም አሉ ነው። ለምንም አልጠቀሙም አሉ ነው አሉ ነው። መጨረሻ ምንድን ነው ልታረግ ያሰባችሁት? ምን ልታረጉት ነው ያሰባችሁት? አቀኛም አንድ እያንሸራሸርን መጠቀሚያ ልናደርገው ነበር ግን ወላዲተ አምላክን ይወዳል። ይጾማል፣ ይጸልያል፣ ይሰግዳል። እንዴ ጸሎት ጾም አርወረ ደስት ይሳት ፍት እኛ ምግብ እያየን እዛ እንዴ ምግብ እያየን እኛ እሱ አያቀምሳችሁ እንዴ? አርብሮ በ ምን ያደርጋል? ጸበል ስታጥም ቆን ተራስ ጸበልታ አርብሮ ኮር ይታፋታል ወር እንዳከብ አርብሮ በላይ ቀምስ አርብሮ በላይ ቀምስ። እያከፈለ አስቸገራችሁ እንዴ? ገዳም ሲሄድ ደግሞ አርብሮ ጭራሽ ሙሉ ሌሊት አረ ቅዳሜ በማግስቱ 4 ሰዓት ይሰጠናል። ቅዳሜ በማግስቱ 6 ሰዓት ላይ ይሰጠናል። ክፍል ስንት ይሰግዳል? በቃ ወይ ጉድ! አንተ ጸሎት ከባድ ነው። አሁን እዚህ ውስጥ ገብቶ የሰገደውን ብነግርህ ወላዲተ አምላክ ያቸር አባቴ የቅዱስ እግዚአብሔርን የገረፉት እነዚያ የራሱን ሰማዕት የራሱን ገራፊዎች ጥሪ እኔ ላይ ያለውን ሰይጣን ዲያብሎስ አሪዎች ይግረፉት ብሎ የኔ አባት ኃይለኛ ቻይ ስለሆነ እሱ 666 ዝራፍ ተገርፏል። ይሄ ግን ቀሽም ነው ስለማይችል አንዴ ስሰግድ ዝም ብለሽ አንዳንድ ሺ ግረፊ ና ቀንች እኮ አንዳንድ ሺ ነው የሚሰግደው። አንዳንድ ሺ አይደለም እሱ አንድ ሲሰግድ እኔን አንድ ሺ ጅራፍ ማርያም ግረፊው ከላይ ሆነች ብሎ ገረፈ። ምን ምን ጸሎት ይጸልያል እስኪ ንገረኝ። አርጋኑ ሰኔ ጎለጎታ፣ ጠዋት አርጋኑ፣ ማታ ሰኔ ጎለጎታ። ግን ትሰማዋለች። ሌላስ ምን ይጸልያል? ትሰማዋለች። አንዴ ማርያም ካልሄስ በቃ ይገባል ቀጥታ ታናግረዋለች፣ ያወራል። አካኩ አርሴማ ተነጋግሮ እናት አርሴማ ሰጥቻለሁ ብለው አውርቶ ምን ብለ ወይ ጉድ ወይ በቃ ተሸኘኝ ነው ያው መቼም መበርታት ያስፈልጋል። እግዚአብሔር እንደዚህ እንዲጥልልን
እኛም ጊዜ ሰጥተን መጸለይ መስገድ ያስፈልገናል ግን ያሳፍራል። አሁን በቀደም የሥላሴ ቀን ህዝቡ ግጥም ብሎ ነበር። እስኪ ሰይፈ ሥላሴ ያልጸለያችሁ ሰዎች ብዬ ስጠይቅ በእውነት የጸለየ ሰው ይመስል ነበር እጁን ሲያወጣ። ሙሉ ሰው ነበር እጅ ያወጣ። በቃ በጣም ጥቂት ሰዎች ናቸው ሰይፈ ሥላሴን በሥላሴ ቀን የጸለዩት። አረለም በሥላሴ ቀን እለት እለት የሚጸለይ ጸሎት ነበር። የሥላሴ ቀን ቢቻለን መልካቸውን ነው መጸለይ ያለብን እንጂ በሥላሴ ቀን ሰይፈ ሥላሴ ያለ መጸለይ በጣም ከባድ ነውና አንዳንዴ የኛም ድካም ነው አጋንንቱን የሚያበረታው። እኛ በጸሎት ስንደክም አጋንንቱ ይደክማል። እኛ በስንፍና ስንደክም አጋንንቱ ይበረታል። ትልቁን መሳሪያ እግዚአብሔር ሰጥቶን አልተጠቀምንበትም። ፈልጥራ በሥላሴ ስም በመድኃኔዓለም ስም በወላዲተ አምላክ ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በቅድስት አርሴማ ስም ዛሬ አይነጥላ ለቅቄ ሄዳለሁ። በሥላሴ ስም የሰላቢ መተት ሁለታችንም በሥላሴ ስም በሲኦል ታስረናል። የጸጋነውን እድሉ በድንግል ማርያም ስም ከፍተን እንሄዳለን። የመጨረሻችን ነው። በል ሰባት አጉራ እንዳውጣ ተለበል። 1 2 3 4 5 6 ገንዝና ሄድ። ቅዱስ ገብርኤል ሲኦል ያወርድ። ገንዝና ሄድ። ተይዘን አለኩ ሳናቆ ተይዘን ታስረን ቁጭ ብለናል። አሁን እኮ ወጣት አለን ማለት እኮ አይቻለም። እድሉ ባይነ ጥላ የተዘጋ እድሉ በእድል መተት የተሰለበ እድሉ በቤተሰብ ዛሬ የተዘጋ እንዲህ አይነት ወጣት ነው ያለው። አይዞና ተነስ ብድግ በል እስኪ። እንዴት ነው ፈተና? አይዞኝ ፈተና እንዴት ነው? አይዞኝ ተረጋጋ። መብራን የመጨረሻ ታርግልህ። አይዞ መብራንን አመስግኑለት። አንዳንዴ እግዚአብሔር ያደረገልንን ታምር ስናይ ለመናገር ለመመስከር እንኳን ይከብዳል። አይዞኝ መብራን የመጨረሻ ታርግልህ።